ያኔ ዝግጅት አባቢ አንዴ ወሌ ልጅ እንዴት ሌባ እንደሆነ የሚያስረዳ ግጥም አለ። የወሌ ልጅ አ ቻ ቻ ቻ ቹቹ አባቢ የግጥሙ እኮ አርስት ነው። አርስቱ ነው የግጥሙ ልጁ ሌባ። ገና ሲጀምረው ባልጅነቱ ለቆራሌዎች ጠፈር ቀለማቸው ኤክስፐርት አደረገ ለኤክስፐርቶቸው። ልብስ አጥበው አስጥተው ጎረቤታቸው ደወው ያነዳ ብለው አንዴ ሸሚዙ ላይ አረፉ ሁለቱም እጃቸው።